በዛሬ ቪዲዮ ላይ በተደጋጋሚ 30 ሳንቲም በዩኤስ ዶላር ማለት ነው 30 ሳንቲም ተከፋይ መሆን የምንችልበትን የመጨረሻ ቀላል መንገድ ነው ይላችሁ የመጣው። ምንም ነገር ደሞ እንዳያመልጣችሁ ወይም ደሞ ጋር እንዳትጋቡ ይሄን ቪዲዮ እስከ መጨረሻው ድረስ መከታተላችሁን እንዳዘነጉ ከኔ ጋር አብራችሁን ቆዩ። ሰላም ውድ አላዛሩ ሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብ ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቀ ኖቲፋይ ትሆናላችሁ ማለት ነው። እና ደግሞ ለማሳያችሁ መንገዶች ወይም ደግሞ ስትራቴጂዎች የመጀመሪያ ትሆናላችሁ ማለት ነው ጋይስ። እሺ ቅድም እንዳልኩት በዛሬ ቪዲዮ በተደጋጋሚ ማለት ነው 30 ሳንቲም ተከፋይ መሆን የምንችልበትን የመጨረሻ ቀላል መንገድ ነው ይዤላችሁ የመጣሁት ማለት ነው። እና ከዚህ በፊት ማለት ነው እንደዚህ አይነት ቀላል በኦንላይን ገንዘብ መስራት የምንችልበት በጣም ቀላል ሲምፕል የሆነ መንገድ ማለት ነው ቪዲዮ ሰርች አላቀምና ማለት ነው ጋይስ። ይሄ በጣም ስካውን ስትራግል አረጋችሁ ሰዎች ማለት ነው የመጨረሻ ቀላል መንገድ ነው ብዬ ነው ማስበው ማለት ነው ጋይስ። እና ምንም ነገር ደሞ እንዳያመልጣችሁ ማለት ነው ይሄን ቪዲዮ እስከ መጨረሻ ምንም ነገር ስኪፕ ሳታረጉ ማለት ነው ማየት አለባችሁ። ለምን ስኪፕ ካረጋችሁ ወይም ደሞ ሙሉ ለሙሉ ማታዩት ከሆነ ማለት ነው በጭራሽ አይገባችሁም ወይም ደሞ ግራ ትንጋባላችሁ ማለት ለዛ ሁሉ ነገር ስቴፕ ባይ ስቴፕ ነው ስለማሳያችሁ ማለት ነው ይሄን ቪዲዮ ምንም ነገር ስኪፕ ሳታረጉ ማለት ነው እስከ መጨረሻው ድረስ መከታተላችሁን እንዳዘነጉ። እሺ ጋይስ ቀጥታ ወደዛ መንገድ በመግባት አንዳንድ ነገሮች አሳያችኋለሁ። እሺ በተደጋጋሚ 30 ሳንቲም ተከፋይ መሆን የምንችልበት መንገድ CPA ማርኬቲንግ ይባላል ማለት ነው ጋይስ። እዚህ ጋር ወርድ ዶክመንት አዘጋጅቼላችኋለሁ እና በመጀመሪያ CPA ማርኬቲንግ ምንድነው የሚለውን እናያለን። ከዛ በኋላ ደግሞ ማለት ነው CPA ኔትወርክ አሳያችኋለሁ። ከዛ በኋላ ደግሞ 30 ሳንቲም የሚከፍለንን ኦፈር አሳያችኋለሁ። ከዛ በኋላ ኦፈሩን ካሳያችሁ በኋላ ደግሞ እንዴት አድርገን ነው ፕሮሞት ማድረግ የምንችለው የሚለውን አሳያችኋለሁ። ለዛ ዋናው ነገር ደግሞ ፕሮሞሽን ነው እንደምታውቁት ማለት ነው ጋይስ። እና እዚህ ጋር እንደምትዩት what is CPA marketing የሚለውን እንጀምራለን ማለት ነው። CPA marketing ወይም ደግሞ cost per action also sometimes misconstrued in marketing environments as cost per acquisition or action is an online advertising measurement and pricing model referring to a specified action ይላል። for example a sale click or a form submit ይላል ማለት ነው ጋይስ። እና እዚህ ጋር እንደምትዩት ማለት ነው በCPA marketing ባጭሩ ማለት ነው cost per action ማለት ነው ራሱ እንደ ስሙ ማለት ነው ጋይስ። እና የሆነ ሰው ማለት ነው የተለያየ አፊሊየት ኔትወርኮች ወይም ደግሞ CPA ኔትወርኮች ከተቀላቀለም በኋላ ማለት ነው ዩኒክ ሊንክ ይሰጣናል። ከዛ በዛ ዩኒክ ሊንክ ማለት ነው ያን ዩኒክ ሊንክ ፕሮሞት ካረግም በኋላ ማለት ነው የሆነ ሰው አክሽን ሲወስደኛ ተከፋይ መሆን የምንችልበት የመጨረሻ ቀላል መንገድ ነው ማለት ነው ጋይስ። እና ACP ማርኬቲንግ ማለት ነው ደግሞ ለየት የሚያደርገው ነገር ማለት ነው ጋይስ just email submit ስላደረገ ብቻ just ስልክ ቁጥር የሆነ ሰው submit ስላደረገም ብቻ ማለት ነው እኛ ተከፋይ መሆን የምንችልበት የመጨረሻ ቀላል መንገድ ነው ማለት ነው። ለዛ የሆነ ሰው ባጭሩ ማለት ነው የሆነ ሰው አክሽን ሲወስድ እኛ ተከፋይ መሆን የምንችልበት መንገድ ነው ማለት ነው። እዚህ ጋር እንደምታዩት እንደ ስሙ cost per action ይባላል ማለት ነው guys። እና ይሄን ይመስላል CPA ማርኬቲንግ ማለት ይሄ ነው ማለት ነው guys። እና አሁን ላሳያችሁ የምፈልገው ነገር ምን አይነት CPA ኔትወርክ ነው የምንቀላቀለው ከዛ በኋላ ደግሞ 30 ሳንቲም የሚከፍለንን CPA ኦፈር ማለት ነው አሳያችኋለሁ ማለት ነው። እና ደግሞ እንዳልኳችሁ ያን CPA ኦፈር ደግሞ ካገኘን በኋላ ማለት ነው እንዴት አድርገን ነው ፕሮሞት ማድረግ የምንችለው የሚለው እናያለን ማለት ነው ጋይስ። CPA ኔትወርኩ cpagrip.com ይባላል ጋይስ። cpagrip.com ይባላል። ከዚህ ቪዲዮ ዲስክሪፕሽን አታች ሊንክ አስቀምጥላችኋለሁ። እሱ ሊንክ በመጫ ማለት ነው ወደዚህ ዌብሳይት መጣችሁ መመዝገብ ትችላላችሁ ማለት ነው። ይሄ CPA Grip የሚባሉ የተለያዩ አይነት ማለት ነው ኦፈሮች CPA ኦፈሮች ማለት ነው cost per action ኦፈሮች ማለት ነው የምናገኝበት ኔትወርክ ነው ማለት ነው ጋይስ። እና እዚህ ጋር መጣችሁ አንዳንድ ነገሮች ማየት ትችላላችሁ። ACPA Grip የሚባለው ዌብሳይት ማለት ነው በጣም እንደጀማሪ ማለት ነው በጣም ገራሚ የሆነ ዌብሳይት ነው ማለት ነው። እና በዚህ በCPA Grip የምናገኘው ገንዘብ ደግሞ ወደ ፔዮኒር አካውንታችን በመላክ ማለት ነው ገንዘባችንን ለኛ ለኢትዮጵያውያኖች ማለት ነው ገንዘባችንን መቀበል እንችላለን ማለት ነው ጋይስ። እና በጣም የሚገርም ዌብሳይት ነው። እዚህ ጋር እንደምታዩት ደግሞ የተለያዩ ይሄ መስላል ዳሽቦርዳችን ቪውዋችን ማየት እንችላለን። ክሊካችንን ሊዳችን ሬቨኑና ኢፒሲያችንን ማየት እንችላለን ማለት ነው ጋይስ። እና እዚህ ጋር እንደምታዩት ደግሞ የተለያዩ አይነት ቴስቲሞኒዎች አሉ። CPA Grip እዚህ ጋር እንደምታዩት ቤስት ኮንቴንት ሎኪንግ አፊሊየት ኔትወርክ ኤቨር ይሄ እነዚህ ቴስቲሞኒዎች ማለት ነው ሰዎች የሰጡት ቴስቲሞኒ ናቸው ማለት ነው ጋይስ። እና በጣም ደስ የሚል አፊሊየት ወይም ደግሞ CPA ኔትወርክ ነው ማለት ነው ጋይስ። እና እኔ ወደ ውስጥ ገብቼ ሎጊን ብዬ ማለት ነው አንዳንድ ነገሮች አሳያችኋለሁ ማለት ነው ጋይስ። እሺ ጋይስ ሎጊን ስትሉ ማለት ነው ወደዚህ ነው የሚያመጣችሁ ማለት ነው ጋይስ። እዚህ ጋር እንደምታዩት ይሄንን ይመስላል ማለት ነው። እዚህ ጋር እንደምታዩት ዳሽቦርዳችሁ ነው ይሄ ማለት ነው ጋይስ። እና እዚህ ጋር እንደምታዩት
የተለያዩ አይነት ብዙ ኦፈሮች አሉ። ለምሳሌ ኤ ኦፈር ማለት ነው 1 ዶላር ይከፍላል። ኤ ኦፈር እዚህ ጋር እንደምታዩት 81 ሳንቲም ይከፍላል። ኤ ኦፈር እዚህ ጋር እንደምታዩት 64 ሳንቲም ይከፍላል። ኤ ኦፈር እዚህ ጋር እንደምታዩት 19 ዶላር ይከፍላል ማለት ነው። እነዚህ የምታዩቸው ማለት ነው የተለያዩ አይነት ኦፈሮች ናቸው ማለት ነው። ጋይስ ግን እኔ ያልኳችሁ ዛሬ በተደጋጋሚ በቀላሉ ማለት ነው 30 ሳንቲም በተደጋጋሚ ተከፋይ መሆን የምንችልበትን መንገድ ነው ማሳያችሁ ማለት ነው። ጋይስ ለዛ ወደዚህ ወደ ዳሽቦርዳችሁ ከመጣችሁ በኋላ ማለት ነው በዚህኛው ሳይድ ተመጡና ማለት ነው ኦፈር ቱልስ የሚለውን ትጫኑታላችሁ ማለት ነው። ኦፈር ቱልስ የሚለውን ስትጫኑት ማለት ነው እዚህ ጋር እንደምታዩት ማይ ኦፈርስ የሚል አለ። ማይ ኦፈር የሚለውን ትጫኑታላችሁ። ጋይስ ማይ ኦፈር ብለን ስንጫኑ ማለት ነው እዚህ ጋር አንድ ኦፈር ያመጣልናል ማለት ነው። ይሄ ኦፈር የሚያመጣልን ከኢትዮጵያ ነው። እዚህ ጋር እንደምታዩት ኢትዮጵያ ይላል ማለት ነው ጋይስ። ይሄ ኦፈር ነው ጋይስ በተደጋጋሚ 30 ሳንቲም ተከፋይ መሆን የምንችልበት መንገድ ማለት ነው ጋይስ። እና እንዴት አድርገን ነው 30 ሳንቲም ተከፋይ መሆን የምንችለው፣ ምን አይነት ኦፈር ነው የሚለውን ደግሞ እናያለን ማለት ነው ጋይስ። እና ይሄን ኦፈር እዚህ ጋር ከመጣችሁ በኋላ ማለት ነው ስትነኩት ወደዚህ ነው የሚያመጣችሁ ጋይስ። ይሄ እዚህ ጋር እንደምታዩት ማለት ነው የማሸነፍ እድል ለማግኘት የሞባይል ቁጥሮን አሁን ነው ያስገቡ ይላል ጋይስ። ይሄ ኦፈር ማለት ነው እዚህ ጋር እንደምታዩት ይሄኛው ዩኒክ ሊንካችን ነው። እንደምትየኛ ለሁላችንም ማለት ነው ዩኒክ ሊንክ ይሰጣናል። በዚህ ዩኒክ ሊንክ ማለት ነው እናንተ ፕሮሞት አድርጋችሁ ማለት ነው የሆነ ሰው ገብቶ ስልኩ ጥሩን ሲያስገባ እኛ በተደጋጋሚ ማለት ነው ጋይስ 30 ሳንቲም ተከፋይ እንሆናለን ማለት ነው ጋይስ። እና ይሄ ኦፈር ምንድነው የሚለውን ስናይ ማለት ነው እዚህ ጋር እንደምትዩት የማሸነፍ እድል ለማግኘት የሞባይል ቁጥሮ አሁን ያስገቡ። ምንድነው የሚያሸንፉት የሚለውን ስናይ አይፎን ነው የሚያሸንፉት ማለት ነው። ለዛ ስልክ ቁጥራቸውን ከሰጡ በኋላ ማለት ነው እድለኛ የሆነ ሰው ማለት ነው አይፎን ያሸንፋል ማለት ነው። ግን ማለት ነው እነሱ ማለት ነው እኛ ፕሮሞት አድርገን ማለት ነው በዚህ ዩኒክ ሊንክ የሆነ ሰው ገብቶ እንዳልኳችሁ ማለት ነው ስልክ ቁጥሩን ሲያስገባ በተደጋጋሚ እኛ ማለት ነው 30 ሳንቲባችንን ማለት ነው በተደጋጋሚ ተከፋይ እንሆናለን ማለት ነው። የመጨረሻ ቀላል የሆነ መንገድ ነው ማለት ነው። እቺ እዚህ ጋር የምታዩት ሊንክ ማለት ነው ናተኛን በተደጋጋሚ 30 ሳንቲም የምታስከፍለን ማለት ነው ጋይስ። እና እዚህ ጋር እንዳሳየኋችሁ ማለት ነው በዚህ መንገድ ማለት ነው ሊንካችሁን ማግኘት ትችላላችሁ ማለት ነው። ግን አንድ ልብ ማለት ያለባችሁ ነገር ማለት ነው ይሄ ኦፈር የሚሰራው ለኢትዮጵያ ብቻ ነው። እዚህ ጋር እንደምታዩት ይሄ ኦፈር ዚስ ኦፈር ኢዝ ቫሊድ ኦን ኢን ኢትዮጵያ ጋይስ። እና ኢትዮጵያ ውስጥ ብቻ ነው ይሄ ኦፈር እዚህ ጋር የምታዩት የሚሰራው ማለት ነው ጋይስ። እና ከኢትዮጵያ ውጪ ከሆነ ማለት ነው እኛ ተከፋይ መሆን አንችልም ማለት ነው ጋይስ። ግን እኛ ኢትዮጵያን ውስጥ ላሉ ሰዎች ማለት ነው ፕሮሞት በማድረግ ማለት ነው እኛ በተደጋጋሚ 30 ሳንቲም ማለት ነው ተከፋይ መሆን እንችላለን ማለት ነው። ምንድነው ፕሮሞት የምናደርገው የሚለውን ስናይ ይቺ ሊንክ ነው ፕሮሞት የምናደርገው ማለት ነው። የሆነ ሰው መጥቶ ማለት ነው በዚህ ሊንክ ገብቶ ስልክ ቁጥሩን ሲያስገባ እኛ በተደጋጋሚ ተከፋይ እንሆናለን ማለት ነው። አስቡት ጋይስ፣ እዚህ ጋር ምንም ነገር እየሸጥን አይደለም፣ ምንም ነገር ብር እየተቀበለን አይደለም። ጀስት ስልክ ቁጥራቸውን ማስገባት ብቻ ነው ያዘው የሚጠበቅበት ማለት ለዛ። አስቡት ደግሞ ደስ የሚለው ነገር ማለት ነው እዚህ ጋር የሆነ ነገር እየሰጠን ነው፣ አይፎን የማሸነፍ እድል እየሰጠናቸው ነው ማለት ለዛ። አይፎን ደግሞ ማን ነው ማሸነፍ የማይፈልገው ጋይስ? አዲስ ስልክ ማን ነው ማሸነፍ የማይፈልገው? ለዛ እሱን ለማሸነፍ ብለው ማለት ነው ስልክ ቁጥራቸውን ያስገባሉ። ስልክ ቁጥራቸውን ሲያስገቡ ደግሞ እኛ በተደጋጋሚ 30 ሳንቲባችንን ማለት ነው ዝም ብለን እናብሳለን ማለት ነው ጋይስ። እዚህ ጋር ሊንካችን ማግኘት እንዴት እንደሚቻል ካሳየኋችሁ ማለት ነው እንዴት አድርገን ነው ደግሞ ፕሮሞት ማድረግ የምንችለው የሚለውን ደግሞ አሳያችኋለሁ። ዋናው ነገር ደግሞ እንደምታውቁት ፕሮሞሽኑ ነው። ፕሮሞት ስናደርግ ነው እኛ በተደጋጋሚ 30 ሳንቲም ተከፋይ መሆን የምንችለው ማለት ነው። እሺ ጋይስ እዚህ ጋር እንደምታዩት አንድ ኢሜጅ ክሬት አድርጌያለሁ ማለት ነው። እዚህ ጋር ይሄ ኢሜጅ ምንድነው የሚለው አይፎን 13 ይሻላል ነው የሚለው እዚህ ጋር። እና ደግሞ እዚህ ጋር እንደምታዩት ማለት ነው የአይፎን የስልኩ ኢሜጅ አለ ወይም ደግሞ የስልኩ ፎቶ አለ ማለት ነው። እዚህ ጋር እንደምታዩት የማሸነፍ እድል ለማግኘት የሞባይል ቁጥሮን ከታች ባለው ሊንክ ያስገቡ ነው የሚለው ማለት ነው ጋይስ። ከታች ያለው ሊንክ የትኛው ነው? እዚህ ጋር እንደምታዩት ማለት ነው እቺኛዋ ሊንክ ናት ማለት ነው። እቺኛዋ ሊንክ ናት እኛ እንዳልኳችሁ በተደጋጋሚ 30 ሳንቲም የምታስከፍለን ማለት ነው ጋይስ። እና እዚህ ጋር የሚገርም እዚህ ጋር ፖስት ወይም ኢሜጅ ሰርቻለሁ ማለት ለዛ። እናንተም ደግሞ እንደዚህ አይነት ኢሜጅ በቀላሉ በመስራት ማለት ነው ፕሮሞት ማድረግ ትችላላችሁ ማለት ነው ጋይስ። እና ይሄንን ኢሜጅ ደግሞ ይዘን እንዴት አድርገን ነው ፕሮሞት ማድረግ የምንችለው የሚለውን ስናይ ማለት ነው የተለያዩ አይነት ፕሮሞሽን መንገዶች መጠቀም እንችላለን። ፌስቡክ መጠቀም እንችላለን፣ ኢንስታግራም መጠቀም እንችላለን፣ ቴሌግራም መጠቀም እንችላለን፣ ቲክቶክ መጠቀም እንችላለን። የተለያዩ አይነት ሶሻል ሚዲያዎች ራሱ በመጠቀም በነፃ ማለት ነው እኛ በተደጋጋሚ የሆነ ሰው ሊንካችን ውስጥ ገብቶ ሊንካችን ክሊክ አድርጎ ማለት ነው ስልክ ቁጥሩን ሲያስገባ እኛ በተደጋጋሚ ተከፋይ መሆን እንችላለን ማለት ነው ጋይስ። እና ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ይሄን ቪዲዮ ደግሞ ከተመቻችሁ ላይክ ማድረግ እንዳትረሱ። ለዚህም ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ አድርጉ። አጠገብ ያለው የደወል ምልክት መንካታችሁን እንዳትዘነጉ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።